በመረጃ መዛባት የሚፈጠሩ ችግሮችን ለመቀነስ ጤናማ የመረጃ ፍሰት እንዲኖር መስራት ይገባል ሲሉ የጋዜጠኝነትና ስነ ተግባቦት ባለሙያዎች ገለጹ። ህብረተሰቡ በማህበራዊ ሚዲያ በሚናፈሱ ሐሰተኛ መረጃዎች እንዳይደናገር መደበኛ የሚዲያና የመንግስት ተቋማት ተከታታይ መረጃ የማቀበል ኃላፊነታቸውን ሊወጡ ይገባልን ብሏል አብዩት ከፋለ። ማህበራዊ ሚዲያውም ሆነ መደበኛ የብዙሃን መገናኛ ተቋማት የሚያሰራጩት መረጃ ጥንቃቄና ኃላፊነት በተሞላበት መልኩ ካልሆነ ከሚሰጠው ጠቀሜታ ይልቅ የሚያስከትለው ጉዳት ያመዝናል። በተለይ በግጭት በጦርነትና በሌሎችም ተፈጥሯዊና ሰው ሰራሽ ችግሮች ወቅት የሚኖረው የመረጃ ፍሰት ጤናማ ለመሆን ጉዳቱን ይከፋ ያደርገዋል። አሁን ካለንበት ነባራዊ ሁኔታ አንጻርም የመረጃ ፍሰት ጤናማ ለመሆን የሚያስከትለውን አሉታዊ ተጽዕኖ እያየን ነው ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የጋዜጠኝነትና ስነ ተግባቦት ባለሙያዎች። በዚህ ሄደ የዚህ አይነት ጦር በዚህ በኩል እየዘመተ ነው የሚሉ አይነት መረጃዎች በሌላ መንገድ ማሰልጠኛ ቦታ እዚህ አለ፣ ይሄን ያክል ሰው ተመዘገበ፣ ይሄን ያክል ሰው ዘመተ የሚሉት ነገሮች በአንድ በኩል ለቅስቀሳ ይመቻል ስንል በሌላ በኩል ደግሞ የሚያመጡትን ጉዳት መመዘን ያስፈልጋልና የተቀናጀ ሚዲያ በሌላ መንገድ ማለት ነው ባጭሩ የመረጃ ፍሰቱን በበላይ ሆኖ ኮንትሮል አድርጎ የሚመራ አካል ያስፈልጋል። በመደበኛው አይነት መንገድ አይደለም መመራት ይታል የመመራት ያለበት። የመንግስት አመራሮች ሳይቀሩ ባልተገባ መንገድ ኮሚኒኬት ሲያርጉታቸዋል። ባልተገባ መንገድ አንድ ከተማ ዛሬ ተሰብስቦ ወደ ጦር ካምፕ የሚሄድን እንትን ሙሉ ስቴዲየም ላይ በፎቶግራፍ አንስቶ ፖስት ሲያርግታዋል የመንግስት ተቋም። በቃ ግልጽ ነው ከየት ከተማ ምን ያህል ጦር መጣ። ቀጥሎ ለምታደርገው የጠላት ስትራቴጂ ለመንደፍ በጣም ግልጽ ነው የት ከተማ ምን ያህል ወጣት ተመዘገበ። እግል የተባለ ይሄ በጣም መታረም አለበት። በጦርነት ቦታ ውስጥ ያሉ የጦር መሪዎች የክልልም ኃይሎችም ይሁን የፌደራል ጦር የመከላከያ መረጃ መስጠት ካለባቸው ሴንትራላይዝ በሆነ መንገድ መሆን አለበት። መደበኛ የመገናኛ ብዙሃን ተቋማትም ሆነ የመንግስት አካላት ትክክለኛና ወቅታዊ መረጃዎችን በተከታታይ ለህዝብ ባለማድረሳቸው ህብረተሰቡ ለማህበራዊ ሚዲያ የተሳሳቱ መረጃዎች እየተጋለጠ ነው። የተደራጀ የመረጃ ፍሰት ያስፈልጋል ሲሉም መክረዋል። የመረጃ ፍሰቱን ሴንትራላይዝ ዳርጎ ሌሎችንም እያሳተፈ በሌላ መንገድ ማለት ነው የመረጃ ጦርነቱን የሚመራ አካል የለም። የግንባሩን የሚመሩት አሉ፣ ሄደዋል፣ ስራቸው እየሰሩ ያሉት። የተቸገርነው ግን ምን ላይ ነው? የሚዲያውን ጦርነት። ሚዲያ ጦርነት ነው የሚባለው፣ ሚዲያ ዋርፌር ነው የሚባለው። አሁን በተለይ የአንዲት ሀገር ግጭቱ ከገባች በኋላ ሚዲያ ዋርፌር ነው። በሚዲያ ዋርፌር ወይም ደግሞ በመረጃ ጦርነቱ አሁን የምትነግረኝ የተወሰነ ድል ተገኝቷል። አዎ፣ ግን ይሄን ድል ቋሚ ለማድረግ ተጨማሪ ነገሮችን ለማምጣት የመረጃ ጦርነቱን የሚመራ አካል በተደራጀ መንገድ መኖር አለበት። የመንግስት ቃል አቀባዮች በቀጥታ ጦርነቱ ቦታ ካሉ የጦር መሪዎች መረጃ ለነሱ ብቻ ለመንግስት አካላት ተሰጥቶ የመንግስት አካላት ቅድም ዶክተር እንደነሳው በሁለት ቀን አንድ ቀን ሊሆን ይችላል አጭር ብሪፊንግ የሁለት ደቂቃ ወጥ የሚታወቁ ሰዎች እዛ ያለውን እንቅስቃሴ ኮሚኒኬት ማድረግ አለባቸው እንጂ እዚህ ጦር ግንባር ላይ ያሉ ሰዎች ላልተገባ ለግለሰቦች መረጃ እየተሰጠ መረጃ የሚወጣበት መንገድም መታረም አለበት። ህብረተሰቡም ያገኘውን መረጃ እንደወረደ አምኖ ከመቀበልና ከማሰራጨት በፊት ትክክለኛነቱን የመረጃ ምንጩንና ዓላማውን ማስተዋልና ማጥራት ይጠበቅበታል ብለዋል። የሚልክልኝ መረጃ እኔ ስፖንጅ ነኝ እንዴ? ስፖንጅ ነው። ውሃ ለስጥለው ቆሻሻም ይሁን ንጹህም ይሁን እንዳለ ብድግ ያደርጋል። የኛ ጭንቅላት ግን ስፖንጅ መሆን የለበትም። እኛ ሰዎችን ማሰብ እንችላለን። ስለዚህ አንድ ሰው ሼር ከማድረጉ ላይክ ከማድረጉና ለሰዎች ከማናገሩ በፊት ያን መረጃ ማጣራት መቻል አለበት። ማጣራት ማይችል ከሆነ ደግሞ ለሚያጣራ ጓደኛው ነው ሼር ማድረግ መነጋገርና ማየት ያለበት፣ ወደሚያጣራ ሰው ነው መሄድ ያለበት። ታማኝ የሆኑ ምንጮችን ማወቅ አለብን። በቅርብ ጊዜ ተፈበር የመጣ ለምሳሌ ዌብሳይት ከሆነ ወይም ደግሞ አካውንት ከሆነ ምንም ጥያቄ የለውም። ይሄ አላማ ይዞ የመጣ መረጃ ሰጭ ነው። ስለዚህ መረጃው ከየት መጣ የሚለውን ነገር በደንብ ማጣራት ነው። ይሄ ደግሞ የሚጠቅመን ለራሳችን፣ ለቤተሰባችን፣ ከዛም አልፎ ደግሞ ለአካባቢያችንና ለሀገራችን የሚጠቅመው። መደበኛ የመንግስትና የግል የመገናኛ ብዙሃን ተቋማትም የህዝብን መረጃ የማግኘት መብትና የመረጃ ፍሰት ጤናማነትን ባጣጣመ መልኩ ኃላፊነታቸውን እንዲወጡ ጥሪ አቅርበዋል።